ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ11ኛ ክፍል ማትማቲክስ ዩኒት 5 ስለ ቬክተር ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። በእርግጥ ይሄ ቬክተር የሚባለው ትምህርት ለማትማቲክስ ብቻ ሳይሆን ለፊዚክስም በዋናነት ስለሚጠቅም ቪዲዮውን በተደጋጋሚ ለቃለሁ እንድትከታተሉ በአክብሮት ጋብዛለሁ። የመጀመሪያው ፓርት ስለ ቬክተር የምናወራው ሪቪዥን ፓርት ነው። ሪቪዥን ኦፍ ቬክተርስ ኤንድ ስኬለርስ፣ ቬክተር እና ስኬለር ኳንቲ የሚባሉትን ስለ ቬክተር ፕሮፐርቲዎች፣ ስኬለር ስፔሻሊ ስለ ቬክተር ነው ብዙውን ጊዜ የምናወራው እዚህ ዩኒት ላይ ማለት ነው። አክቲቪቲ 5.1 ክላሲፋይ ዘ ፎሎዊንግ ፊዚካል ኳንቲቲስ አስ ስኬለር ኤንድ ቬክተር፣ ስኬለር ቬክተር እያላችሁ ክላሲፋይ አድርጓቸው ይላል። Okay, activity 5.1 classify the following physical quantities as scalar and vector quantity. Vector እንግዲህ ስኬለር እና ቬክተር ኳንቲ ምንድነው ገና ልናየው እንችላለን፣ ግን አስ ሪቪዥን ስለሆነ ነው ይሄን ጥያቄ የጀመረው። ምክንያቱም ስኬለር ኳንቲ is a quantity which can be expressed in magnitude only፣ በማግኒቲዩድ ብቻ የሚገለጽ ስኬለር ይባላል። ቬክተር ደግሞ ዲስታንስ፣ ማግኒቲዩድ ኤንድ ዳይሬክሽን ሁለት ነገሮችን ይይዛል ማለት ነው። ስለዚህ የትኛው ነው ስኬለር የሆነው ማለት ነው? በሌላ አባባል በማግኒቲዩድ ብቻ የሚገለጸው የትኛው ነው? ቬክተር የሆነው ሲባል ደግሞ በማግኒቲዩድ እና ዳይሬክሽኑ በሁለቱም ሊገለጽ የቻለው የሚችለው ከነዚህ ኳንቲቲዎችስ የትኛው ነው ይላል። ለምሳሌ ታይም ብንል 1 አወር ካል ማግኒቲዩድ ብቻ ነው። ኦር 60 ሰከንድ ካል ማግኒቲዩድ ብቻ ነው። ኦር 60 ሚኒት ካል ማግኒቲዩድ ብቻ ነው። ሶ ማስ ኦልሶ ስኬለር። እንግዲህ በዚህ በሰማያዊ ከለር ማሰምርባቸው ስኬለሮቹ ነው። ታይም ስኬለር ነው፣ ማስ ስኬለር ነው፣ ወርክም ስኬለር ነው፣ ዲስታንስ ስኬለር ነው፣ እንደ ሌንግዝ ስኬለር ነው፣ ፎርስ ቮሊዩም ስኬለር ነው። እነዚህ ስኬለር ኳንቲቲ ናቸው። ቬክተር ኳንቲቲስ ማለት እንግዲህ በዳይሬክሽን እና በማግኒቲዩድ የሚገለጹት ለምሳሌ ቶርክ ብንወስድ it is a vector quantity፣ ዲስፕሌስመንት ቬክተር ኳንቲቲ ነው፣ the shortest distance የሚባለው ነው። ፎርስ ማስ ታይምስ አክሰለሬሽን ስለሆነ ከአክሰለሬሽን ቬክተርነቱን ይወስዳል ማለት ነው። ሶ ፎርስም ስኬለር ነው። ቴምፕሬቸር ፎርስ ቬክተር ነው። እነዚህ በአረንጓዴ ከለር የከበብኳቸው ቬክተር ኳንቲቲ ናቸው። አንድ ግን ስኬለር ኳንቲ ምልክት ያላረኩባት ዝጋ ትቀረኛለች። ቴምፕሬቸር ስኬለር ኳንቲ፣ ቴምፕሬቸር ስኬለር ናት። ቴምፕሬቸር ስኬለር ነው። ስለዚህ እነዚህ ናቸው ማለት ነው ያሉን ኳንቲቲዎች። እንግዲህ ኤ ቢ ሲ ኢ እና ኢ ጂ ኤንድ ኬ ላይ የተሰጡን ስኬለር ኳንቲቲዎች ናቸው። ቬክተር ኳንቲ ቶርክ አለን፣ ዲስፕሌስመንት አለን፣ ፎርስ አለን። እዚህ ጋር ያለችው ምንጭኛይቱ ቮሊዩም ስኬለር ነው። ቬሎሲቲ ቬክተር ኳንቲ ነው። ቬሎሲቲ ስፒድ ቢሆን ግን ስኬለር ይሆን ነበር። እነዚህኞቹ ቬክተር ኳንቲቲዎች ናቸው። So this is all about scalar and vector quantity። ስለዚህ እነዚህ ሰማያዊ ከለር ያረኩባቸው በሙሉ ስኬለር ኳንቲቲ ሲሆኑ አረንጓዴ ከለር ያላቸው ደግሞ ቬክተር ኳንቲቲ ናቸው። So from activity 5.1 ይላል። ከዚህ አክቲቪቲ you have observed that there are physical quantities that can be expressed by magnitude and direction, and there are physical quantities that can be expressed by a certain number associated with suitable unit only። ማለት በማግኒቲዩድ ብቻ የሚገለጽ አለ፣ በማግኒቲዩድ እና ዳይሬክሽን የሚገለጽ አለ እያለ ነው። ይሄው በግልጽ ለማስቀመጥ ያክል ምንድነው የሚለን? there are physical quantities that can be expressed in magnitude and direction። በማግኒቲዩድ በዳይሬክሽን የሚገለጽ አለ። ይሄ ማለት ቬክተር ነው ማለት ነው። And also there are a physical quantity which is expressed by a certain number።
በቁጥር ብቻ የሚገለጽ አለ። associated with suitable ዩኒት ይኖረዋል ቁጥሩ ችግር የለውም። ሶ ይሄን አይነቱ ደግሞ ስኬለር ነው። this physical quantities can be classified as vector or scalar physical quantities ቬክተር እና ስኬለር ብለን እንገልጻቸዋለን ማለት ነው እነዚህን ፊዚካል ኳንቲቲዎች። ኦኬ ሶ ማግኒቲዩድ ፕላስ ዳይሬክሽን ከሆነ ቬክተር ነው። ኦንሊ ማግኒቲዩድ ከሆነ ግን ሰርቴን ነምበር ማለት ማግኒቲዩድ ነው። ዩኒቱም ያንን ማግኒቲዩዱ የተለካበትን መለኪያ ብቻ ነው የሚያሳየው። ይሄ ከሆነ ደግሞ ስኬለር ይሆናል ማለት ነው። ኦኬ ወደ ቀጣዩ ስናልፍ ስለ ዴፊኒሽን ኦፍ ስኬለር እና ቬክተር ኳንቲ እናገኛለን ማለት ነው። ቬክተር ኤንድ ስኬለር ኳንቲ ምንድን ናቸው የሚለውን እናያለን። ኦኬ ስኬለርስ physical quantities expressed by a certain number associated with suitable unit without any mention of direction አይገልጽም in space is known as scalar ተብሎ ይጠራል። the number describes the quantity ቁጥሩ ኳንቲቲው of a particular scalar is known as its magnitude. for example time 15 second አያችሁ 15 second አሁን ሰከንድ ዩኒት ነው 15 ነምበር ነው። ሶ ለታይም የሚሆነው ደግሞ ወይ ሰከንድ ሚኒት አወር እንደዛ ነው። ስለዚህ suitable ዩኒት ተጠቀምን ማለት ማስ 20 ግራም 20 ኪሎ ግራም ኪሎግራሙ ዩኒቱ ነው 20 ነምበር ነው። ሌንግዝ 5 ኪሎ ሜትር ኤሪያ 7 ሜትር ስኩዌር ቮሊዩም 10 ሜትር ኪዩብ ቴምፕሬቸር 77 ዲግሪ ሴንቲግሬድ እነዚህ በሙሉ ስኬለር ኳንቲ ናቸው። Okay, vector quantity. A vector is a physical quantity which can be expressed completely by stating both its magnitude with particular unit, magnitude ጋር unit ይኖራል, and direction. For example, a car movement is usually described by giving the speed ብቻ ከሆነ ይሄ ስኬለር ነገር ግን speed plus direction አለ። say 16 ኪሎ ሜትር per hour north east 16 ኪሎ ሜትር ፐር አወር ማግኒቲዩድ ነው። ኖርዝ ኢስት የሚለው ደግሞ ዳይሬክሽን ያሳያል። the car speed and car direction together form a vector quantity velocity of the car ተብሎ ይጠራል ማለት ነው። ሶ ይሄን ነው የሚያሳየው። ኦኬ እዚህ ጋር ጥያቄዎች አሉን። ምንድነው የሚለው make a list of physical quantities which are not mentioned in the introduction part እዛ ኤክሰርሳይዙ አክቲቪቲ ላይ ያልተገለጸ ማለት distinguish whether they are vector or scalar የተወሰኑ ኳንቲቲዎችን ሊስት አድርጉና እዛ ውስጥ የሌሉ ስኬለር ናቸው ቬክተር እያላችሁ ግለጹ ነው የሚለው። ይሄ ቀላል ነገር ነው። እዛ ውስጥ ከገለጽናቸው ተጨማሪ እነዛን አይደለም በአጋጣሚ ለፈተና ምናምን ቢሆን ግን እነዛን ደግመን መግለጽ እንችል ይሆናል። ለምሳሌ ያልተገለጸ እዛ ላይ ያልተባለ ስፒድ አለ። ስፒድ ኤሪያ ዴንሲቲ እነዚህ ስኬለር ኳንቲ ናቸው። ቬክተር ላይ ያልተገለጸ አክሰለሬሽን አለ፣ ሞመንተም አለ፣ ዌት አለ፣ ኤሌክትሪክ ፊልድ ያለ፣ ፖላራይዜሽን እነዚህ ደግሞ ቬክተር ኳንቲ ይሆናሉ ማለት ነው። ስለዚህ እዛ ላይ ያልተገለጹ እነዚህን መግለጽ ይቻላል። ኦኬ ሁለተኛው ጥያቄ ደግሞ ምንድነው የሚለን? ጥያቄ 2 ቁጥር ጥያቄ 2 ኦኬ ነምበር 2 classify the following physical quantities as scalar and vector. length ስኬለር ነው። ስኬለርን ላይክ እንደቀድሞ በአረንጓዴ በሰማያዊ ከለር ላልክ length ስኬለር ታይም ስኬለር ነው። እሺ ቬክተርስ ለምሳሌ ቬሎሲቲ መጀመሪያ ኢንትሮዳክሽን ፓርት ላይ ብለናል። ቬሎሲቲ ኢዝ ቬክተር ፎርስ ኢዝ ቬክተር። ሶ ስለዚህ ቬክተሮችን በዚች ከለር አድርጌያለሁ። ቬክተር ስኬለር ደግሞ በዚህኛው ከለር ስኬለሮችን አድርጌያለሁ ማለት ነው። ሶ length and time are vector quantity, scalar quantity, velocity and force are vector quantity. ኦኬ
ወደ ቀጣዩ ርዕሳችን ስናልፍ ሪፕሬዘንቴሽን ኦፍ ቬክተርስ ይለናል። ኮምፖነንትስ ኦፍ ቬክተርስ ቬክተርን ኮምፖነንት ዋይዝ መግለጽ ይቻላል ነው የሚለው። ዝግ አክቲቪቲ discuss how a vector quantity can be expressed in a coordinate form in a plane by giving examples ይላል። ኤግዛምፕል መስጠት እንችላለን። ለምሳሌ ይሄን ቬክተር ስናይ it is a coordinate form -1 √3 የሚለው ነው ማለት ነው። ለዚህኛው ቬክተር ደግሞ ቬክተር u እንደ ኤግዛምፕል መጠቀም እንችላለን። ለዛ ቬክተር v 1 1 if v is 1 1 is a vector whose initial point is origin ከሆነ as shown in the figure 5.1 then find the component of v. The component of v is equals to 1, 1 component of v. Okay. And b the direction of v. Direction ማለት ደግሞ ቀጣይ ላይ እናያለን። slope of change in y over change in x ማለት ነው። slope is equals to m ነው። በm ነው ዲኖት የሚደረገው። m is equals to change of y 1 ነው over 1 means 1 ይሄ ስሎፑ ዳይሬክሽን ይባላል። እሺ የነኛውንም አሁን የዩን ብንጠይቅ ኖሮ እዚህ ጋር እና ቢ ሁለተኛው ላይ የሚጠይቀው የቪ ነው። ቪ ማለት ኮምፖነንት ዋይዝ 1 1 ነው ብለናል። ስሎፑ 1 over 1 ነው ብለናል። ለዚህኛው ኮምፖነንት ዋይዝ -1 with √3 ነው። ዳይሬክሽኑ ደግሞ ኔጌቲቭ √3 ይሆናል። m is equals to change of y over change of x. change of y ማለት y ከ0 0 ወደ y ከ0 ወደ √3 x ደግሞ ከ0 እስከ -1 ተቀይሯል ማለት ነው። ሶ change in y ማለት √3 ነው። change in x -1 ነው። 0 √3 over -1 ማለት ደግሞ -√3 ይሆናል። square root of 3 square root of 3 ይሆናል። ዳይሬክሽን ስሎፕ ነው ዳይሬክሽን ማለት ነው። እዚህ ጋር በሰፊው ስለምናየው ለዛ ነው በቀላሉ ያለፍኩት። From activity 5.2 you have observed that how vector can be represented in a coordinate or column form. By the way column form አይጠይቅም። ቢጠይቅ ይሄን በኮለመን ማስቀመጥ ነው። ቀጣይ ላይ ስለምናይ እሱም ቀላል ነው። ኦኬ ይሄ ፓርት ያው ቀላል ነገር ነው። For here is definition 5.3 if v is a vector in the plane whose initial point is origin 0 0 and whose terminal point is q of x y, then the coordinate form of the vector v is equals to vector oq which is x, እንደዚህ ይጻፋል። ኮለመን ፎርም ደግሞ እንደዚህ ይጻፋል። as shown in the figure 5.2 the number x y are called components. first component and second component ብለን እንጠራለን። ኮምፖነንት ይባላሉ። ዳይሬክሽን ደግሞ m is equals to y over x ሁለተኛው ኮኦርዲኔት ይካፈል ፈርስት ኮኦርዲኔት ማለት ነው። እሺ ኢኒሺያል እና ተርሚናሉ ሁለቱም ከኦሪጂን ውጪ ቢሆኑስ ምን ሊሆን ይችላል? አሁን ኢኒሺያሉ ኦሪጂን ላይ ተርሚናሉ የሆነ ኪው ሲሆን ይሄንኛው መጀመሪያ ላይ ስላወራን ለቬክተር ነው የሚሆነው። ሁለተኛው ቬክተር ግን if vector v has initial point p of x1 y1 ኢኒሺያሉ እንደዚህ ቢሆን and terminal point q of x2 y2 terminal q of x2 y2 ቢሆን then the coordinate form will be pq which is x2 minus x1 y2 minus y1 ይሄ pq coordinate form ይባላል። ኮለመን ፎርም ደግሞ ይሄን በኮለመን መጻፍ ነው x2 minus x1 or y2 minus y1 as in the figure 5.3 ይላል። ይሄኛው ፊገር ነው የሚያሳየው። the number x2 minus x1 and y2 minus y1 are called component of vectors. component vector ይባላሉ። the direction of the vector is change in y over change in x. slope ማለት ነው። inclination change in x ማለት የቱ change ማለት ነው። ከዚህ እስከዚህ ያለው change in y ማለት ይሄ ነው። በዚህ ሬሽዮ ምክንያት ይሄ ኢንክሊኔሽን ወይ በጣም ቀጥ ያለ ሊሆን ይችላል ወይም ደግሞ የሆነ ቀነስ ሊያደርግ ይችላል። ለምሳሌ change in y የዋዩ change በጣም ብዙ ከሆነ ወይም ትልቅ ቁጥር ከመጣና change in x ደግሞ ትንሽ ቁጥር ከመጣ ይሄ ቬክተር በጣም ወደ ላይ እንደዚህ ከፍ ያለ ሊሆን ይችላል ማለት ነው። ኢንክሊኔሽኑ ከፍ ሊል ይችላል። የቼንጅ ኦፍ y ደግሞ ትንሽ ሆኖ change of x ከበዛ ይሄ ስታካፍሉት ወደ 0 የቀረበ ይሆናል አይደል? ወደ ሆሪዞንታልነት የቀረበ ሊሆን ይችላል ማለት ነው።
ኢንክሊኔሽን ማለት እሱ ነው። ስሎፕ የምንለው እሱ ነው፣ ዳይሬክሽን። ለምሳሌ የሆነ ኢንክሊኔሽን ከተራራ ጋር ይያያዛል። የሆነ ተራራ በጣም ከፍተኛ ቀጥ ያለ ተራራ ከሆነ ኢንክሊኔሽኑ በጣም ወይም ስሎፑ በጣም ቀጥ ያለ ከሆነ ላርጅ ስሎፕ ነው ያለው ማለት ነው። መውጣት አይቻልም፣ ዳገቱ ከባድ ነው ማለት ነው። ኤንድ ስሎፑ ደግሞ ዝቅተኛ ከሆነ ተራራውን መውጣት ይቻላል። አንዳንድ መንገዶች ለምሳሌ በጣም መኪና የማያወጣቸው መንገዶች ይኖራሉ። ያ ምን ማለት ነው? ስሎፑ ትልቅ ቁጥር ነው የሚሆነው ማለት ነው። መኪና ሊወጣቸው የሚችሉት ደግሞ ስሎፓቸው ዝቅተኛ ይሆናል። ስሎፕ ከዚህም ጋር እንደሚያያዝ ማወቅ ነው። ኦኬ፣ ለዚህ ኤግዛምፕል ይኖረናል። እዚህ ጋር ኤግዛምፕል አለ። ኤግዛምፕል የመጀመሪያ ኤግዛምፕላችን ነው። ፋይንድ ዘ ኮኦርዲኔት ኤንድ ኮለመን ፎርም ኦፍ ዘ ቬክተር ሁዝ ኢኒሺያል ፖይንት 0 0 ኤንድ ተርሚናል 3 6 ይለናል። መጀመሪያ ግራፊካሊ ኤክስፕረስ ብናደርገው እንደዚህ ይመስላል ማለት ነው። ይሄው ኦሪጂን 0 0 ነው፣ ተርሚናል ፖይንት 3 6 ነው። ኦኬ ሶ ይሄ ቬክተር ኢኒሺያሉ ኦሪጂን ነው 0 0 እናደርጋለን። ተርሚናል ፖይንቱ 3 6 ነው። ይሄንን ግራፍ ወይም ይሄንን ቬክተር በዚህ ፎርም እናገኛለን ግራፊካሊ ኤክስፕረስ ይደረግ። አሁን ለምሳሌ የዚህ ኮኦርዲኔት ፎርሙ ምንድነው ቢባል ይሄን ተርሚናል ፖይንቱ ብቻ ነው ሊሆን የሚችለው። ለምን 3 - 0 3 ነው፣ 6 - 0 6 ነው፣ 3,6። ኮለመን ፎርም ስንባል ደግሞ ይሄንን በኮለመን መጻፍ ነው። 3 6 አድርገን እንደዚህ እንጽፋቸዋለን። እንደዛ አድርገን 3 6 አድርገን እንጽፋለን። ኤንድ ሌላው ምንድነው ስሎፑ ስንት ነው ከተባለ 6 ዲቫይድ ባይ 3 2 ይሆናል ማለት ነው ስሎፕ። ኦኬ ሌላ ይሄው ቬክተር v is this one። ይሄ ኮለመን ፎርም ነው። አይ ሚን ኮኦርዲኔት ፎርም ነው። ኮለመን ፎርም እንደዚህ ይጻፋል። ስሎፑ 2 ነው የሚሆነው። ፋይንድ ዘ ኮኦርዲኔት ኤንድ ኮለመን ፎርም ኦፍ ዘ ቬክተር v whose initial point is 1 2 and terminal 6 7። ይሄንን ግራፊካሊ ስናየው ምን ማለት ነው? ግራፊካሊ 1 2 and 6 7 ኢኒሺያላችን ኦሪጂን አይደለም ማለት ነው። ይሄው 1 2 ላይ ይነሳል፣ ተርሚናሉ ደግሞ 6 7 ነው። ኦኬ ሶ አሁን ኮኦርዲኔት ፎርሙ 6 - 1 7 - 2 5,5 ይሆናል። ኮለመን ፎርም ደግሞ እነዚህን በኮለመን መጻፍ ነው። ኦኬ ዋት አባውት ዳይሬክሽን ከተባልን ስሎፕ ማለት ነው። m is equals to change in y y2 minus y1 over x2 minus x1 5 divided by 5 1 ይሆናል። እንግዲህ የዚህ ስሎፕ m is equals to 1 ነው። የዚህን ኢንክሊኔሽን እና ወይም ከፍ ማለትና የመጀመሪያውን ብናስተያየው የመጀመሪያው ስሎፕ 2 ነው የሚሆነው ብለናል። እንግዲህ ስሎፕ ትርጉሙ ግልጽ ይሆንልናል ማለት ነው። ምክንያቱም ስሎፑ በጨመረ ቁጥር ከፍታውም እየጨመረ ይሄዳል። እዚህ ጋር የመጀመሪያው ኤግዛምፕል ስናይ ከፍታው ስሎፑ 2 ነው፣ m is equals to 2 ነው እዚህ ጋር የሚሆነው። ለምን y ዲቫይድ ባይ x ስለሆነ 6 ይካፈለው 3 2 ይሆናል። የዛኛው 1 ነው። ስሎፑ በመጨመሩ ምክንያት ይሄ ቼንጅን ኢን y በy ዳይሬክሽን ቼንጅ ያደረገው በጣም ረጅም ነው። በx ዳይሬክሽን ያለችው ደግሞ አጠር ትላለች። ለዛ ነው ቼንጅን y ኦቨር ቼንጅን x እናደርገው ስሎፑ ትልቅ ቁጥር ይሆናል። ለዛም ይሄ በጣም ኢንክሊኔሽኑ ስቲፕ ነው፣ ከፍ ያለ ነው። ያኛው ግን ብዙ ከፍ ያለ አይደለም። ያው የስሎፕ ሪሌሽን ከዚህ ጋር ነው የሚሆነው ማለት ነው። ኦኬ እንግዲህ እስካሁን ያየነው how to represent ቬክተር የሚላየን ቬክተር እና ስኬለር ኳንቲቲዎች ልዩነታቸውና አንድነታቸውን አየን። ስሎፕ የሚባለው ምን እንደሆነ አየን። እንዲሁም አንዳንድ ጊዜ ኢኒሺያል እና ተርሚናል ፖይንታቸው አንድ ቦታ ላይ የሚሆን ቬክተር ሊኖር ይችላል። እሱም 0 0 ላይ ከሆነ ኢኒሺያሉ ተርሚናሉ 0 ላይ ከሆነ ቬክተሩ ምን ይሆናል ማለት ነው? 0 ቬክተር ይባላል። ኮኦርዲኔት ፎርም እንደዚህ ነው። ኮለመን ፎርም ደግሞ በዚህ ፎርም መጻፍ እንችላለን። ሶሪ
እሺ ሌላው ሰብሴክሽናችን የሚሆነው አዲሽን ኤንድ ሰብትራክሽን ኦፍ ቬክተርስ ነው። ቬክተር እንዴት አድርገን አድ እናደርጋለን፣ እንዴት እንቀንሳለን የሚል ነው እዚህ ጋር ያለው። what do you know about addition of vectors? ቬክተር ስለመደመር ምን ታውቃላችሁ ነው የሚለው። consider vector u as a displacement that ከበደ walks 5 meters to east and then v as a displacement that ከበደ walks 6 meters to north። ወደ ኢስት 5 ሜትር ሄደ፣ እንዲሁም ወደ ኖርዝ ደግሞ 6 ሜትር ቢሄድ ቶታሊ ዲስፕሌስመንቱ ምን ይሆናል? ዲስፕሌስመንት ማለት ሾርተስት ዲስታንስ ነው ብለናል። እቺ ፓርት ስንት ትሆናለች ነው ቬክተር አዲሽን። እንግዲህ ይሄንን ለምሳሌ ዲስታንስ ቢሆን 5 ሲደመር 6 11 ነው። አሁንስ እንደዛው ነው ወይ የሚሆነው በቬክተር አዲሽን? find these two displacement as an angle. Find these two displacement as a single displacement. single displacement አድርጋችሁ ብታስቡት ስንት ይሆናል ቫልዩ ነው የሚላል። ሶ እንግዲህ እነዚህ ሁለት ቬክተሮች የሚገናኙት አት ራይት አንግል ነው። እዚህ ጋር ራይት አንግል እስከመሆኑ መጠን በፓይታጎረስ ቴረም ስንሰራው ይሄ ነው ዲስፕሌስመንት ብለናል ኤክስ። ስለዚህ ኤክስ ስኩዌር እኩል ይሆናል 5 ስኩዌር ፕላስ 6 ስኩዌር ይሆናል። ኤክስ ስኩዌር is equals to 25 ፕላስ 36 ኤክስ ስኩዌር is equals to 61 ይሆናል። ኤክስ ለማግኘት ስኩዌር ሩት እናስገባለን። ኤክስ is equals to ስኩዌር ሩት ኦፍ 61 ይሆናል ማለት ነው። ስለዚህ ይሄ ነው ዲስፕሌስመንት ሊሆን የሚችለው የከበደ። እሺ from activity 5.3 you can add two vectors geometrically by joining tail to head of the resultant vectors r equals to u plus v, which is describes addition of vectors and can be found by placing v such that its tail is at the same point as the head of u. ይሄ ምንድነው የሚያወራው? ሁለት ቬክተሮችን ለመደመር ምን ማድረግ አለባችሁ ይላል። የቪን ቴል ዩ ሄድ ላይ ወስዳችሁ ታስቀምጣላችሁ፣ ሄድ ኦፍ ዩ ላይ ትጨምራላችሁ። ከዛስ ዘ ሪዘልታንት ቬክተር አር፣ ይሄ ሪዘልታንቱ ይሄኛው ፓርት ምን ይሆናል አለ። ኦር አዲሽን ኦፍ ዩ ፕላስ ቪ ሃዝ ኢትስ ቴል አት ዘ ቴል ኦፍ ዩ፣ የመጀመሪያው ቬክተር ቴል ጋር የሪዘልታንቱን ኮንሳይድ ያደርጋል ማለት ነው። ኤንድ ኢትስ ሄድ አት ዘ ሄድ ኦፍ ቪ፣ ሄድ ደግሞ at the head of v ይሆናል። as shown in the figure indicate triangular law of vector addition ይባላል። so u plus v equals to the resultant ብለን ልናስብ እንችላለን ማለት ነው። ኦኬ parallelogram method of addition of vector head to tail ይላል። if u and v are two vectors, the sum of u plus v is vector determined by translating the vector v until its tail coincide with the head of u። አሁን ያወራነው ቪን ሄድ ኦፍ ዩ ላይ እስከሚገናኝ ቴል ኦፍ ዩ ቪ እና ሄድ ኦፍ ዩ እስከሚገናኝ ድረስ ቪን በትራንስሌሽን ታመጡታላችሁ ኮንሳይድ እስከሚያደርግ with the head of u. then the directed line segment from the tail of u, the directed line segment from the tail of u to the head of v will be the sum u plus v. the sum of vector is a vector also. ቬክተር ተደምሮ መልሱም ምንድነው የሚሆነው? ቬክተር ነው የሚሆነው። ቬክተር ፕላስ ቬክተር ቬክተር ነው የሚሆነው። ይሄ ደግሞ ኮሙታቲቪቲ ፕሮፐርቲ ነው። ዩ ፕላስ ቪ ከቪ ፕላስ ዩ ጋር እኩል እንደሆነ ለማሳየት ፓራሎግራም ሰራ። ለምሳሌ ይሄ ዩ ቢሆን ከፒ እስከ ኤክስ ያለው ዩ ቢሆን ከኤክስ እስከ ቪ ዋይ ያለው ቪ ቢሆን ዩ ፕላስ ቪ አሁን ባልነው መሰረት ይሄኛው ላይን ይሆናል ዲያጎናሉ አይደል? እንዲሁም አሁን ባይ ኮንስትራክሽን ለቪ ፓራላል የሆነ ላይን እዚህ ጋር ሰራው፣ ለዩ ደግሞ ፓራላል የሆነ ላይን በዚህኛው ሳይድ ሰራ። ለዩ ፓራላል የሆነ ሳይድ ይሄን ሰራ። እንግዲህ እነዚህ ሁለት ቬክተሮች ማለት ፒ ዜድ ቪ ሆነ ማለት ነው። ምክንያቱም ኦፖዚት ሳይድ ኦፍ ኤ ፓራሎግራም አረ ኢኳል ኮንግረንት አይደል? ኤንድ ዜድ ቱ ዋይ ያለው ደግሞ ዩ ይሆናል ማለት ነው። ፒ ኦ ቱ ኤክስ ያለውና ዜድ ቱ ዋይ ያለው ኮንግረንት ስለሆነ ሶ አሁን በላይኛው በኩል ያለውን ብንደምር ምን ማለት ነው? ቪ ፕላስ ዩ ነው። ቪ ፕላስ ዩ ስቲል
from the tail of v to the head of u ነው የሚሆነው። ስለዚህ v plus u ይሄ ዲያጎናል ነው፣ u plus v ዲያጎናል ነው። ስለዚህ addition of vector is commutative የምንለው ለዛ ነው። እሺ አሶሲቲቪቲ ፕሮፐርቲንም አሁንም ዲያግራም ሰርተን እዚህ ጋር ማየት እንችላለን። በዲያግራም ለምሳሌ u v w የተባሉ ቬክተሮች አሉ እንበል። ቬክተር u ማለት እቺኛይቱ ናት፣ ከp እስከ x ያለው ነው። ከx እስከ y ቬክተር v አለ፣ ከy እስከ z ያለውን w ብለናል። ዘን ለምሳሌ u plus v plus w እና u plus v plus w እኩል መሆናቸውን ለማሳየት u plus v እንግዲህ u ይሄኛው ቬክተር አለ፣ tail of v is coincide with head of u። ስለዚህ u plus v የትኛው ቬክተር ይሆናል ማለት ነው? u plus v የትኛው ቬክተር ይሆናል? ይሄንኛው ማለት ነው። u plus v ይሄንን ይመጣል። አሁን የሚቀረኝ w ነው። head of u plus v ከማን ጋር ኮንሳይድ አደረገ? from the tail of u the tail of w። ስለዚህ u plus v plus w የት ይሆናል? p to z ያለው ይሆናል። p to z ይሄ ነው ሰማችሁ። u plus v plus w። ኦኬ እስቲ መጀመሪያ v እና w እንደምርስ ብንል v እና w እንደምር ካለ ይሄ ነገር እኩል ነው ወይ መልሱ የሚሆነው? ወይስ ይሄ ሳይድ ነው ወይስ ስቲል አሁን መልስ የሚሆነው የሚለውን ከp እስከ z ያለው ነው ወይ የሚሆነው መልሱ የሚለውን እኔ ለምሳሌ v plus w ካረግን v ይሆና the head of v is coincide with the tail of u so from the tail of v to the head of w ያለው ሰም ይሆናል። ከx ወደ z የተሰመረው ይሄ መስመር ምንድነው? v plus w ከዛ አሁን የv plus w ቴል እና የu ሄድ ኮንሳይድ አድርጓል። ስለዚህ u plus v plus w ምን ይሆናል ማለት ነው? from the tail of u to the head of v plus w ይሄ ስቲል ይሄ ይሆናል ማለት ነው። ስለዚህ u plus v plus w እና u plus v plus w እኩል ናቸው። አሶሲቲቪቲ ፕሮፐርቲን አሟላ ማለት ነው። ኦኬ እዚህ ጋር ኤግዛምፕል አለን። u 25 ቢሆን 25 ፖዚሽን ቬክተር 73 v 73 ቢሆን w ደግሞ 16 ቢሆን what will be the sum of u plus v plus u plus v plus w u plus v plus w ይለናል። ይሄም ኮኦርዲኔት ዋይዝ መደመርም እንችላለን፣ ሌላውን ቀርቶ ማለት ነው። ግራፊካሊ መስራት ይቻላል፣ አውር በኮኦርዲኔትም ዝም ብለን ልንደምርም እንችላለን። ለምሳሌ የመጀመሪያው ፓርት u plus v እንፈልጉ ነው የሚለን u plus v ስናደርግ 2 ከ7 5ን ከ3 ነው የምናገናኛቸው። ስለዚህ 98 ይሆናል። 98 ማለት ደግሞ እዚህ ጋር ይሆናል። ስለዚህ 98 ወይ ደግሞ ግራፊካሊ u v እንደዚህ ነበር፣ u ይሄንኛው ነበር። ከፈለግን የቪን ቴል u ሄድ ጋር ማገናኘት ወይም ደግሞ የቪን ቴል ከu ሄድ ጋር እናገናኛለን። ይሄው አንድ አይነት ነው፣ ምክንያቱም ኮሙታቲቭ ስለሆነ ይሄ ከላይ በኩል ያለው u plus v ይሆናል። ከዚህ ከታች በኩል ደግሞ የምታዩት v plus u ይሆናል። ስቲል ሰሙ ግን 98 ነው። ምንም ችግር የለም። ስለዚህ ግራፊካሊ እንደዚህ ማሳየት እንችላለን ማለት ነው። እሺ c u plus v plus w ስናደርግ u plus v plus w u plus v መጀመሪያ u እና v ብንደምር u plus v 98 ይሆናል። አዲስ ቬክተር ክሬት አደረግን ማለት ነው። 98 ዘን w 16 ነው። ዘን 98 ላይ አሁን ከዚህ ሄዱ ላይ የw ቴል ብንጨምራት ስለዚህ በኤክስ ፓርት ላይ ስንት ቼንጅ ያመጣል ማለት ነው? አንድ ያለችኝ 9 ላይ አንድ ስደምር ወደ 10 ይቀየራል ማለት ነው። የዋይ ደግሞ 6 + 8 14 ይሆናል። ስለዚህ ይሄኛው ፓርት ይሄ ዲያጎናል ፓርቱ u plus v plus w ይሆናል። እሺ መጀመሪያ v plus w ብንሰራስ v plus w ከሰራን ምን ይሆናል? v plus w ሲሰራ 8 9 ይሆናል። 8 9ን እዚህ ጋር እናስቀምጣለን ቬክተር ሶ አሁን ዩን እዚህ ላይ እንጨምረዋለን ማለት ነው። ስለዚህ 2 ሲደመር 8 10 5 ሲደመር 9 14 10 14 ደግሞ ሳሙ ይሆናል። ስቲል ያው ግራፊካሊም መደመር ይቻላል፣ በሁለቱም ወይ መደመር እንደሚቻል ነው የሚያሳየን ነገር።
እሺ ፕሮፐርቲስ ኦፍ ቬክተር ጋር የተወሰኑ ተጨማሪ ፕሮፐርቲ ያለን ምንድነው የሚለው ዩ ቪ እና ደብሊው የተባሉ ሶስት ቬክተሮች ቢኖሩና ዩ ከቪ ጋር እኩል ቢሆን ቪ ከደብሊው ጋር እኩል ከሆነ በሌላ አባባል ዩ እና ደብሊው እኩል ናቸው። ይሄ ትራንዚቲቪቲ ፕሮፐርቲ ነው። ዜሮ ቬክተር ፕሮፐርቲ ደግሞ ዩ ፕላስ 0 0 ፕላስ ዩ ስቲል ዩ ነው የሚሆነው። አሴ ኮኦርዲኔት ቬክተሮች ከተሰጡን መደመር የምንችለው የመጀመሪያውን ከመጀመሪያው ሁለተኛውን ከሁለተኛው ጋር ነው ይለናል። በሌላ ቪዲዮ ስለ ሰብትራክሽን ኦፍ ቬክተርስ ኤንድ ስኬለር መልቲፕሊኬሽን እናያለን። ለዛሬ የነበረን ቆይታ ይህንን ይመስላል። አብራችሁ ስለሆናችሁ አመሰግናለሁ። ቴንክ ዩ